إثيوبيا تقدر تبقى بتنا لول ثامثات يزلك أنغشيت ماب كأغنيزند يسلام دردر بافيكابرت هدر دارينات بدبو بافيكاس سكير كويتو سمة من التلامد درسوي تاوسال يهوي تدرسوي يسلام سمة من التزلا كيا غريب سلامنا مرجع قاتل مامتات بمشال بتيرة زورا مقبابات لي تدرس بتم تمرنوم عديش ميجاني تركيا نجاك غراشو يبيشوف تو كتمان واري وشم سمة من التو إثيوبيا لولا وينا عندي مكلا كهل بتشالات مونوان داعم يرجع قت مونوم تكسوال كما سمامات بزونا غرلي ይችላል መስማማት ማለት ሰላምን ማንጣት ነው ከመስማማት ውስጥ አንዱ ቶክስ ማቆም ነው መሳሪያ መፍታት ነው ለሀገራችን እጅግ በጣም አሪፍ መሆኑን ነው የምረዳው ትላንትናው ድል ለኢትዮጵያ መላ ህዝብ ያው ደስታ ነው ያው ድሉ የተስማሙበት ስምምነት ነው ስምምነቱ ደግሞ ያው አንደኛው ትጥቅ መፍታት ነው ትጥቅ መፍታት ማለት ደግሞ ለኢትዮጵያ ህዝብ ሰላምና ጻጥታን የሚያረጋግጥበት አኳየ ነው ወመስማማታቸው በጣም ደስ ብሎናል ጥቅም አለው በጣም ትልቅ ጥቅም አለው ለኢትዮጵያ በሰላም ማለቁና አሁን በገ መንግስቱ መደራደሩ ጥሩ ነው አስሩ ነጥቦቹ ምስም ያው በሰላም ሆኖ ሁሉ ነገር ሰራዊት አንድ ሰራዊት ነው አንድ ለአንድ ሀገር ሁሉና የሚቆም በአፍሪካ ህብረት አሽማጋይነት የተካሄደው የውድድርና የተደረሰው ስምምነት አፍሪካውያን ችግሮቻቸውን በራሳቸው መፍታት እንደሚችሉ አመላካች መሆኑንም ነው ነዋሪዎቹ የገለጹት። የኛ ቁርጠኝነት መሆኑን ያሳየንበት ነው ትላንትና እኔ ብዬ ማምነው። ለምን ሁሉንም ነገር በራሳችን ማድረግ እንደምንችል ያሳየንበት ቁርጠኛ አመራር እንዳለን ትላንትና አሳይተናል ብዬ አምናለሁ። የኢትዮጵያ ቅም ነው ያሳየ ኢትዮጵያ የአፍሪካ ጉዳይ ደግሞ ማንም ጣልቃ መግባት ማንም አይችልም ኢትዮጵያ የራሱን መቻል አለበት እንደዚሁ ደግሞ አፍሪካው የራሱን ተቋቋሞ መኖር ነው የፈልጓል ምናልባት በኢኮኖሚ ካልሆነ እኮ አፍሪካ እንደማንኛውም የአውሮፓ ሀገር ሰዎች ነን ከዚህ ውጪ ደግሞ አውሮፓ ላይ ትልቅ ታሪክ እየሰሩ ያሉት እኮ ከአፍሪካ ተሰደው የሄዱ ናቸው መፍታት አይደለም ከነሱ በላይ መስራት ምንችል መሆናችንን ያረጋግጥንበት ድርድር ነው ብዬ ነው ማስበው እኛ በራሳችን እንደውም ምሳሌ መሆን የምንችልበትና አፍሪካ አንድ ሆና በአፍሪካ በኢኮኖሚም በሰላምም ራሷ ከፍ የምትልበትን መንገድ ያመቻቸንበትና እንደምንችል ያረጋግጥንበት መድረክ ነው ስምምነቱ ግጭቱ አብቅቶ ኢትዮጵያ ወደ ሰላማዊ ሁኔታ እንድትገባ የሚያድርጋት ነው የሚሉት ነዋሪዎቹ የተካሄደ ባሉ ዘርፈ ብዙ የልማት ስራዎች በመሳተፍ ሁሉም ኃላፊነቱን ሊወጣ ይገባልን ብለዋል ለኛ የምትጠቀመው መሳራ አይደለም የልማት መሳራ ነው የሚፈልገው ኢትዮጵያ አሁን የጀመረችው ጉዞ በጣም በጣም ተስፋ የሚተሞላ ነው እንዴ ሰላም ከሌለ ወጥቶ መግባት አይቻለም ሰላም ከሌለ ወጥቶ መግባት አይቻለም ሁለተኛ ይሄንን ጦር ወደ እንት ነው እንትን አርገን ነው ማለት ምን ሰራው ማለት ነው ወደ ሊማት ነው ምን ቀይሮ እንጂ ምን ከጥቅም ከጻም ምናምን ምንም የሚገኘው ነገር የለም ግን ያው የተጀመሩ ሊማቶች አሉ ይሄ ሊማቶች እንዲቀጥሉ ያው ሁሉም በየፊናው ድርሻው መወጣት አለበት ያው የተጀመሩ ሊማቶች በአገሪቷም እንደየክልሉም የተጀመሩ ሊማቶች አሉ እሱን ለማስቀጠል ሁሉም በየራሱ ፊና በየከተማው በየሀገሩ በየወረዳው በየቀበሌው ሁሉም የራሱን ፊና ተወጥቶ ይሄ ስራ እንዲሰራ የበኩሉን አስተዋጽኦ ማድረግ ብዬ እኔ አምናለሁ በበኩሉ የውጪ ኃይላት እጃቸውን ዘርግተው እቺን ሀገር በእጃዙር ለመበዝበርና ለመግዛት የሚያስቡትና የሚያቀዱት ስለሆነ ይሄንን ማንኛውም ሀገር ማንኛውም ሰው መረዳት መቻል አለበት የራሱን ድርሻና ኃላፊነትም መወጣት አለበት በደቡብ አፍሪካ በነበረው የሰላም ንግግር ኢትዮጵያ ያቀረበችው ሐሳብ ሙሉ በሙሉ ተቀባይነት እንዳገኘ መንግስት መግለጹም የሚታወስ ነው።